ልጄ ተቃጥሎ የካቲት 5 ወር ድረስ አስተኝቼ ከዛላ ከመጣ ልጄ አርግዛ ወልዳ ጠላብኝ ሄደች። ነው ግን እሷ እንደገባች የመጀመሪያ በጥይት የተመታችው እሷ ነች። ሰውነቷ ስጋ ስለነበረው ቻለችው እንጂ የመጀመሪያ አምቡላንስ ጋር መጥቶ የወሰደው እሷ ነው። ባይፈርም ያሉ ምን ብዬ ነው ምፈርም አልኳቸው። ልጅሽ ግዴታ ተቆርጦ መለጠፍ አለበት አለበለዚያ ቁሞ መሄድ አይችልም አሉ። መዚዳ መርካቶ አለሽ ከተባለ ከላይ እስከታች በሙሉ ሳቅ በሷ መካከል አለ። እንደምታያት እንደዚህ እንባ ምታነባ ልጅ አልነበረችም። በቃ ሲሄድ እንዳለ ቦቅቦቆ ሰውነቱ ተላልጦ እግሩ ድረስ አልጦ ምን በለው ሪሳይሽሪት ነው ይሽስ ቢሄድ ደግሞ የት ልገባ ነው? መግባት የለኝ በተከራየሁባት ሴትዮና ተቃውን አውጥታ ጎዳና አውጥታ ይጣለችኝ። ሁለተኛ ልጇ በሚገርም ሁኔታ በሳት ነው የተቃጠለባት። ሰዎች በክብሪት ለኩሰው በሳት አቃጠሉባት። ጋዛር ከፎ ክብሪት ለኩሶ አቃጠሉ። ከዛ እሱን እያሳከምኩኝ ይሄን እያሳከምኩ ልጄ አረገዘች። የ14 ዓመት ይገዛ 15 ዓመት የሆነች ልጇ እዚህ ቦታ ላይ ነው የተደፈረችባት። ሁለት ጡት አጥብቼ ያሳደኩት ይኸው። የራስሽ ልጅና የልጅሽ ይሄ ጎረቤት መስክራ ሁለቱንም አንዱ በዚህ በኩል ጡት አጥብቼ አንዱ በዚህ በኩል ጡት አጥብቼ ያሳደኩ ልጆቿን በጅብ ከመበላት እናድናቸው። የነገይቷን ኢትዮጵያ የሚረከቡ እነዚህ ህጻናቶች ናቸው። እንደውም ሞቱን ወሰደን ብዬ እየተመኘ 3 4 ገመድ እየጫንከ የገባው ግዜ አለ። የልጄ ልጅነት እኮ ልጄን ጠልቼው አይደለም የሰው ምላስ አስጠልቶኝ ነው። እናት በልጇ አጨክንም ልጅሽን እንደ ልጅሽ አርገሽ አሳድጊ ብላ ጥላብኝ ሄደች። የሰፈር ሰው ፈርቼ ሄዳለ። በቃ አላህን ሳልፈራ የሰፈር ሰው ፈርቼ ሄዳለ። ልጅ ተሸክሜ ቁርሴን ሳልበላ አንጀቴን አስሬ የታክሲ 10 ብር አጥቼ ማለት ነው የምሄደው። 10 ብር አጥቼ ልጅ በወገቤ ልጅ በሆዴ እዤ ነው መርካቶ ከፒያሳ ተማ ተመጥቼ የምሸጠው። ሰላም ጤና ያስጥልን ክብራትና ክብራን የዮሃ ሚዲያ ፕሮግራም ተከታታዮቻችን እንደምን አላችሁ? ይህ ዮሃ ሚዲያችን ነው። የዮሃ ሰው መርሃ ግብር ላይ ነው የምንገኘው። ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን በመዲናችን አዲስ አበባ ላይ በተለያዩም ክልል ከተሞች በችግር ላይ ያሉ ወገኖቻችንን የምንደግፍበት፣ የታመሙ የምንጠይቅበት፣ የወደቁትን የምናነሳበት መርሃ ግብራችን ነው። የዮሃ ሰው መርሃ ግብራችን የማህበራዊ የተሰስር ሚዲያ ገጾችን በተለያየ አጋጣሚ ሰው ለሰው መጣፋፊያ ሲሆን እንመለከታለን። ዛሬ በዮሃ ሚዲያ የዩቲዩብ ቻናል በዮሃ ሰው መርሃ ግብራችን ላይ ግን የማህበራዊ ተስስር ገጾችን ሰው ለሰው መጣፋፊያ ሲሆን ሰው ለሰው መደጋገፊያ የምናደርግበት መድረካችን ነው። የዮሃ ሰው መርሃ ግብራችን እንደ ወትሮ ሁሉ ዛሬም አንድ ታሪክ ልናደርስ ይህንን ካሜራ ይዘን ተንቀሳቅሰናል። የምንገኘው አዲስ አበባ አካባቢ የእስላም መቃብር ተብሎ የሚጠራ ቦታ ላይ ነው ያለ ነው። እዚህ የተገኘነው ደግሞ እዚህ ላስቲክ ቤት ውስጥ ትልቅ የተጻፈ ታሪክ አለ። እንግዳችን መዚዳ ትባላለች። በተለያዩ ቦታዎች በተለይም መርካቶ አካባቢ ያሉ ሰዎች በንግድ እንቅስቃሴዋና በታታሪነቷ ያቋታል። ነገር ግን ዛሬ ያሁላ ታሪክ ሆኖ በዚህ ላስቲክ ቤት ውስጥ ተገኝታለች። የመዚዳን የንግድ እንቅስቃሴ አስቆሞ የመዚዳን ህይወት ቀይሮ ከቤት ወደ ላስቲክ ምን አወጣት? እሱን እንፈትሻለን። ከዚህ ላስቲክ ቤት ውስጥ መዚዳን እናገኛታለን። መዚዳ እንዴት ነሽ? እንኳን ደህና ተጠበቅሽ። እሺ መዚዳ እንዴት ነሽ? አልሐምዱሊላህ። እንኳን ደህና ተጠበቅሽ። መልካም። እንግዲህ ዛሬ በተወሰኑ ሰዎች ጥቆማ አንቺ ጋር መተናል። እስቲ እንግዲህ ህይወትሽን ከኋላ እንጀምርና ምን እየሰራሽ ነበር የምትኖሪ? መርካቶ ውስጥ ያልሰራሽ ስራ የለም ይባላል? አዎ ሰርቻለሁ። ያው በልጄ በመደፈርና ልጄ በመቃጠል አደባባይ ላይ ህይወት ላይ ወጣሁት። ምን ትሰሪ ነበር? አትክልት ነግጂ ነበር። ሌላስ? ሁሉንም ሰራለሁ። ልብስም አጥባለሁ። ማልሰራው ስራ የለም። ሁሉም ገባበታለሁ ወጣለሁ። ዛሬ ግን ልጆቼን ጎዳና ህይወት አደባባይ ጥዬ እንደልሂድ ወላ ልጅ ይዞ አይደለም። ባሁን ሰዓት ኮራላ መጥቶ ሰው ግቢን ዘግቶ የሚበላበት ሰዓት እንኳን የሚያስጠጋበት ሰዓት አይደለም። ያ ስለሆነ ከቤትም አልወጣም። ሊላይ ታለ እስላሙም ክርስቲያኑም ያለው ነጎርሰኝ ያው በዚህ በኩል አለው። አልሐምዱሊላህ አለው። አልሐምዱሊላህ ያው አላህ ደግሞ እናንተን ሰበብና አስባብ አድርጎ ጎትቶ አመጣልኝ። አሁን ያገኘንሽ ጎዳና ላይ ላስቲክ ቤት ውስጥ ነው? አዎ።
በምን ምክንያት ነው ተከራይተሽ ነበር? ተከራይቼ ነበር ምኖረው። ልጄ ተቃጥሎ የካቲት 5 ወር ድረስ አስተኝቼ ከዛላ ከመጣ ልጄ አርግዛ ወልዳ ጠላብኝ ሄደች። ወለል ልጄ የተቃጠለው ምን ሆኖ ነው? ያው ኳስ ተጫውቶ አሸነፈኝ ነው አለኝ። አላየውም እኔ አላየውም። ተቃጥሎ ጤና ጣባ ሲሄድ ቶሎ ሰዎች ናቸው ያቃጠሉ። ልጆች ናቸው ቤቱን ዘግተው አቃጠሉብኝ። ከዛ ፍራይ ጄስ መጣዘን ምን ሰው እንትን ብሎ መዚዳ ቤት ሰላም አለይኩም ወአለይኩም ሰላም እንዳደነግጪ ነስኪ ጤና ጣባ ሊዳል ሲሄድ እንዳለ ቦቅቦቆ ሰውነቱ ተላልጦ እግሩ ድረስ አጥቶ ምን ብሎ በይቶሎ ብለሽ እንደ ድንገተኛ የካቲት ቃጠሎ ክፍል 12 እንትን የካቲት 12 ይዘሽ ጃሊ ጠያቂ አጥቼ ምን ብዬ 3 ሳምንት ድረስ ተጠቀመት ኋላ ምን በላ ምን ቀምስ ነገር አጥተን ማለት ነው የሰው ትርፍራፊ በልቼ ለህንን ትንሽ ነበር ያጠባው ነበር የሰው ትርፍራፊ ምናምን ነገር ታዛ ደምተኖቹ መርሶቹ አይውና አይ ልጅቷ ጠያቂ ካሪላ አልጋ በስነ ስርዓት ያዝላትና ቁርስ ምሳ መክሰስ እራት እንደምትበላ ይደረግላት ብለው አላህ ይስጣቸው ዶክተሮቹ መርሶቹ ተባብረው ዋና ክላስ አስገብኝ ከዛ ባይፈርም ያሉ ምን ብዬ ነው የምፈርመው አልኳቸው ልጅሽ ግዴታ ተቆርጦ መለጠፍ አለበት አለበለዚያ ቁሞ መሄድ አይችልም አሉ። አረ ነርስ ምንድነው የምትለኝ? የመጀመሪያ ሙሽራ የልጅ ከሆነ አልኩት። ከዛ ሲለኝ ጊዜ ሆዴሽ ሳይልም ዝም ብዬ አይኔን ጨፍኜ ፈረምኩ። በቃ ዝም ብዬ ተከተኩለት። ከዛ ደም ሲጫለኝ ደሙን አስቀዳ ወሰድኩ። ውጤት አምጫለኝ ውጤቴን አመጣው። ከዛ ይዞት ሄደ። ከዛ በኋላ ቆዳውን ለጥፎ እስከሚያመጡ ሰዓት ብዙ ሰዓት ቆየ። ወይኔ ልጄ ሊሞት ነው ሬሳ ይሽሬት ነው ይሽስ ቤት ደግሞ የት ልገባ ነው? መግባት የለኝም። የተከራየሁባት ሴትዮና ተቃውን አውጥታ ጎዳና አውጥታ ይጣለችኝ። ቤተሰብ ጋር ብመጣም ጥሩ ነገር አይሰጡኝም። አሁን የለየት ነው አልኩኝ። ከዛ ይሽው እዛ ሁኜ ከቅርታ ገዛ ሁኜ ተደውሎ ነው የልጄ ማርገዝ ተነገረኝ። መዚህ ደራመት እኮ እርጉዝ ናት ሲሉኝ እንዴ አልሐምዱሊላህ በቃ ታርግዛ እስከምመጣ ድረስ ልጄን አደራ እሳትን ብቶ ምንም ብቶ ልጄ ናታ የመቀስ ትራፊ ልጄ ናት አልኩና አልሐምዱሊላህ ተነስቼ መጣሁ። ተነስቼ ስመጣ ልክ ገባሁ። ሁለት ቀን ሶስት ቀን ቤቷ ላይ አስተኛቸኝ። ሆስፒታል ምን ያህል ቆየሽ? አምስት ወር ቆየሽ። በአምስተኛው ወር ልጅሽ ማርገዟ ተነገረሽ? ልጅሽን ተነገረኝ እዛው። ልጅሽን ልታሳክም በገባሁበት ነው ሆስፒታል ስገቢ። ልጅሽ ሰዎች ናቸው ጓደኞቹ ናቸው እሳት ጋዛ አርገፎ ክፍት ለኩሶ አቃጠለ። ከዛ እሱን እያሳከምኩኝ ይሄን እያሳከምኩ ልጄ አረገዘች። ስታረግዝ ምን ላርጋት? ለጠላትም እንዴት አድርጎ ይጣላል? ቤት እስከ አምጥቼ ልከራይ? አምስት ወር ድረስ የካቲት ካርሜ ነው ጣላ አባት ነው ልጆቹን ማሳድጋቸው ከየት ላምጣ? ከዛ በረንዳ ላይ ስተኛ ኢትዮጵያዊ ነኝ ወገን ነኝ የት ልጅ ብዬ ሸራ ወጥሬ ይኸው እንደምታዩት እዚህ ጋር ወጥቼ ቁጭ አልኩ። ልጄንም አልሐምዱሊላህ ረብ ለዓለሚን ሽኩር በኢትዮጵያ ወገን በመርካቶ በረካ የሚያቀኝም ማያቀኝም ረድቶኝ ይኸው አሁን አልሐምዱሊላህ ቆሞ ይሄድልኛል። መልካም እንተዋወቅ። እሺ፣ ያሬድ መላኩ እባላለሁ ወይም ያያ መላኩ በሚለው ስሜ ብዙዎች ያቆኛልና እንደዛ። ያያ እንግዲህ ጥቆማውንም የነገርከን በአጋጣሚ ይሄንን ጥቆማ የሚሰጠህን አንተነ የኛ የዩቲዩብ ተመልካች እንደሆንክ እና ይሄን ጥቆማ ስለሰጠን በጣም እናመሰግናለን። እኔም አመሰግናለሁ ጥሪንና ጥቆማዬን አክብራችሁ እሷንም ለመደገፍ እዚህ ድረስ ስለመጣችሁ አመሰግናለሁ። መልካም እንግዲህ ስለ መዚድ ከካሜራው ውጪ በጣም ብዙ አውርተናል። እስቲ የት ነው የምታቃጥ? ምን ያህል ጊዜ ሆነ ስታቃጥ? የሷን የህይወትም ግልብጥብጦሽ አብረን እንታወራለን። መዚዳ እንግዲህ ያው ልጅ ሆነን ነው የምንተዋወቀው። ያው የህይወት እጣ ፈንታውንና በተለያየ መንገድ ብንለያይም ልጅ ሆነን አብረን ነው መርካቶን ያደግነው። መርካቶ ልጅ ስታድግ ደግሞ ስራም ይባላል ንቅም ከትንሽ ተነስተ ትልቅ ቦታ ላይ የምትደርስበት ቦታ ነው። ስለዚህ መዚዳ አሁን እንደምታያዳለም ሰውነቷ በጣም ወፍራም ነች፣ በጣም ጠንካራ ነች። እናቷ ጋር ነበር አብራም ተሰራው ዛ መርካቶ። ያው
ዛው ሽንኩርት ቸረቸራለች ድንሽ ተሸጣለች ትሮጣለች ተዘላለች ተነሳለች ለሊ 9 ሰዓት ወጣ አትክልት ሰራ ቲማቲም ይዛ መጣ መርካቶ ተቸረቸራለች ብቻ በጣም ጠንካራና በጣም ጠንካራ ልጅ ነበረች እና ከሷ ጋር ከዛን ጊዜ ጀምሮ እንተዋወቃለና የመጀመሪያ ህይወቷ ወደ ምስቅልቅል የገባበት አጋጣሚ መስጊድ አንድ ጊዜ የሆነ ረብሻ ይነሳልና መስጊዱ በሽጉጥ ተመታ በሚባልበት ጊዜ እስላም ክርስቲያን ምናምን የለም ሮጠን ሄድ ነው እና አብረን ነበር ሄድ ነው አብረን ሄደን ነበር ከሷ ጋር አብረን ሄድን እሷ በሴቶች በር ገባች እኛ ወንዶች በር ገባን ስፒል አሁን ኦርቶዶክስ ተዋህዶ ሃይማኖት ተከታይ ነኝ ግን የተመታ መስጊዱ ነው ስለዚህ ለመስጊዱ ይመታል በሚል ነው ሮጠን ሄድ ነው ግን እሷ እንደገባች የመጀመሪያ በጥይት የተመታችው እሷ ነች ሰውነቷ ስጋ ስለነበረው ቻለችው እንጂ የመጀመሪያ አምቡላንስ ጋር መጥቶ የወሰደው እሷ ነው በቃኛ ሞታለች ብለን ነበር የተበቀናት ግን እግዚአብሔር አምላክ ፈቅዶ ከዛ በኋላ ህይወቷ ተርፋ ይሄን ሁሉ ልጆች ወልዳ እንደምታዩት በዚህ ምስቅልቅል ባለ ዓለም ላይ በስቃይ ነው ያለችው ያቺን የመሰለች ጠንካራሽ ማለት ነው በጣም ጠንካራ ሰራተኛ ነች ፍጹም ተጫዋች ነች እሷ ከወንድም ወንድ ከሴትም ሴት ሆና ከትልቅም ትንሽ ከትንሽም ከህፃንም ጋር ህፃን ሆና ሁሉንም ሰው አካታም ትይዝልኝች በጣም ሳቂታ በጣም ተጫዋች ነች መዚዳ መርካቶ አለች ከተባለ ከላይ እስከታች በሙሉ ሳቅ በሷ መካከለ አለ እንደምታያት እንደዚህ እንባም ተናባ ልጅ አልነበረችም በቃ ግን ህይወት እንደዚህ ታረጋለች አንድ አንድ ጊዜ ማለት ነው ስለዚህ እርግማን አይደለም ለሷ የመጣው በቃ እንደዚህ አይነት ፈተናዎች አሉና ያ ነገሯ ትንሽ ከብዶኝ በጣም ከብዶኝ ነውና አንተ የምታረገው ነገር የሆነ ጠጠርን በጋኔ መደገፍ ያህል ሊሆን ይችላል ያ ነገር ደግሞ ያው ትንሽ ላስኬድ ይችላል ቤተሰብ ይኖርሃል አንተም በዙሪያ ደግሞ ሌላ ብዙ ሰዎች አሉ የብዙዎቹንም ነገር ያስተካከልክ ትሄዳለ ግን እንደዚህ አይነት ደግሞ ለበጎ ምግባር የሚጠቀሙ ሚዲያዎችን ስታገኝ ደግሞ እስቲ እዚች ልጅ ታሪክን ቀይረውና ደግሞ በርግጠኝነትም ሲቀየር አይቻለሁ እዮሃ ሚዲያ በጣም ብዙዎችን ተስፋ የቆረጡ ህይወት ያላቸው ልጆች ህይወታቸውን ሲገነባ ማይቻለውና ያው ከልጅነታችን ጀምረናን አብረን እንተዋወቀው አሁንም አልተለያየንም ያው እንዲህና አድርገናል እንዲያድርገናል አይባልም ግን አልተለያየንም እዛ ደረጃ ላይ ነው ያለነው እንግዲህ ልጄ ወለደች ጥላ ሄደች ተደፍራ ነው አዎ አንዴ ባዳና ፈቅ ናማቀም ጉዳይ የለም ልጅሽን አሳክመሽ ከሆስፒታል ስትመጪ ወጣ ልጄ እርጉዝና የልጅሽ ልጅ ነው እንጂ ያገኘሽው ልጅሽ እርጉዝና ነው ያገኘሽው እርጉዝና ነው ከዛ ልጁን አስቀምጣው ሄደች ሁለት ጡት ናጥብቼ ያሳደኩት ይኸው የራስሽ ልጅና የልጅሽ ይኸው ጎረቤት መስክራው ሁለቱንም አንዱ በዚህ በኩል ጡት አጥብቼ አንዱ በዚህ በኩል ጡት አጥብቼ ያሳደኩ ለምን ቀቃሚ ያለ ያቃል ይሄ ልጅ የመጣበት አላማ እሱ ያቃል ለምን ጥሏል ያውና ልጅ ይክች በዚህ ኑሮ አልሐምዱሊላህ ያሳደኩ እኔ አይደለም እሱ ነው ያሳደገው አላባት አምስት ልጅ ይዤ ከራሴ ጋር ስድስት ልጅ በዚህ ከአይት ኮሳሳ ነው የምኖረው እስከ ዛሬ አራት አመቴ ነው እዚህ ጋር ተወጣሁ ይሄን ላችኋለሁ እህቶቼ ወንድሞቼ አልሐምዱሊላህ እስላም ተስተናላለ ሁሉም ረተውኛል ሁሉም ያጎረሱኝ ነው ጎረቤቶቼ ደግሞ አላህ ይስጣቸው አላህ ይስጣቸው ተነሺ መንገድ ይዘሻል ድንኳን የቱ ጋር ይጣል መኪና የቱ ጋር ይግባ ከሞተ ሰው በላይ ነው ያለው አልኳቸው ከሞተ ሰው በላይ ያለው ካለ ሰው በታች ያለው የት ሊሄድ በቃ ታቁኛላችሁ አጣጣችሁ ቅበል የት ሊሄድ እናንተ ስትፈሉ ለኔም ታወርሱኛላችሁ ብዬ ነው ዝገ ተቀመጥኩት እንደ ኢትዮጵያነት የማንም ጋር መቀመጥ ይችላል ጎረቤት ይቀበለኝ ብዬ ነው የተቀመጥኩት ከልጆች ሻባት ጋር መች ተለያየሽ? የሶስት ወር ልጅ ያለው ልጄ ያውኑ ልጄ መኪና ጋሽቶት እሱን ያሰከምኩ ክኒን ይወሰኩ አረገዝኩ አስወርጅ ብለ ይጥሎኝ አሁን ልጁ አልሐምዱሊላህ 3 አመት አልፎታል ምን እንደሆነ አያውቀው እኔ ነኝ ያሳደኳቸው እናተም አባተም ሆኜ ነው ያሳደኩ አሁን ያገኘንሽ አካባቢ ምናልባት ተመልካቾቻችንም በካሜራ ላይ ያዩ እናወራለን ጫካ ነው ጫካ ነው ለሊት ጅብ እንደሚመጣብሽ ጅብ ያገር ነው የሚመጣው እስከ 9 ሰዓት እስከ 10 ሰዓት አልተኛም እኔ ሊነጋ አካባቢ ነው እንቅልፍ ይዞኝ የሚሄደው ማንንም የሚያቀው ነው ከዚህም ጅብ ነው የሚመጣው ከዚህም ጅብ ነው የሚመጣው
አንድም አይደለም ተንጋክቶ ነው የሚመጡት እስላም መቃብር ስለተቆፈረ እንትን ስለተቆረጠባቸው መግባ የላቸው ያ ወደዚህ ጫካ ነው የሚገቡት ግን አልሐምዱሊላህ ልጆችን ወደኔ ያረኩኝ ይሄን ብረን ያን ብረን ተንግድና ጓ አረጋዋለሁ አመተዋለሁ በሳሳት ይሄዳል ያው ሄደው ይሄ ደግሞ ብዙም አልተኛ የልጅና ልቦ አይተኛ አልተኛ አሁን ምን እየሰራሽ ነው ምንም አልሰራም ምንም አልሰራም መሰራውም ነገር የለም ሊላህ ታለ እጃቸውን ያዘው አጎርሶኛል ቀይትም እትም እጄ ሊላህ ያለ ተጠንት ከመሰረቱ የሚያቀኝ ሰው እጁ አይቶ ዝም አይልም ይረዳኛል ስንት ልጆች አሉሽ ያኔ አምስት አምስት ልጆች አሉሽ ከልጅሽ ልጅ ጋር ስድስት ልጆች ይዘሻል ማለት ስድስት እነሱን በሙሉ ይዘሽ ላስቲክ ቤት ውስጥ አዎ ያው ውስጥ መታየት ኑሮ ነው የምኖረው ምን ያህል ጊዜ ሆነሽ ላስቲክ ቤት ውስጥ አጣመት ነው ይሄ ልጅ ተወልዶ ያደገው እዚህ ነው ወጥ ተወልዶ ያደገው እዚህ ቤት ነው እኔ ልጅሽን ለማግኘት ሞክረሽ ነበር አዎ ፈልጊያት ቶንሲላማት አመጣኋት ራሳ የምን የነጻ ህክምና ነበረኝ ቶንሲል አለበት ድሮም ቶንሲል አለበት ሸራ ለጋዛ እንደዚህ ብርድ ገደረኝ ደስ ፊለፊት ሸራ ለጋዛ ልትኩኝ ኮረላ አለበት ብሎ መጣው ደውሎ ወሳስ ወሰዷት ከዛ ማቆያ ገባች ማቆያስ ከገባች በኋላ ወጣች እማለች አቤት አልኳት የልጄ ልጅነት እኮ ልጄን ጠልቼው አይደለም የሰው ምላስ አስጠልቶኝ ነው እናት በልጅ አጨክንም ልጅሽ እንደ ልጅሽ አርገሽ አሳድጊ ብላ ጥላብኝ ሄደች ጥላ ሄደች ከዛ በኋላ በስልክም ፈለኳት በምንም ፈለኳት ጠፋች በቃ የሆነ ሰዓት ትመጣለች ትሄዳለች ሆነ ብላም አትቀመጥም ሆነም ብላ ሞከርኩ ዘከርኳት ምንም ልትሰማኝም አልቻለች ከዛ ውጪ ላስቲክ ቤትሽን ደንቦች አፍርሰውት ነበር ከዚህ በፊት አፍርሰውት ይዘው ሄደዋል ወራዳም ይጃለው ክፍለ ከተማም ይጃለው ቤተልም ይጃለው እንተንም ይጃለው ምንድነው የሚባለው ከፒያሳ አልፈክ ማዘጋጃ ቤት ከማዘጋጃ አልፈክ ቤት ጠየቃ ነው ይሄድሽው ድረስ ቤት ጠየቀ እጅሽ ላይ ጉዳት ደርሶ ነበር አዎ ከዚህ ከዚህ ተቆርጦ መንቀሳቀስ አጥቼ መብያ አጥቼ ጎረቤቶቼ ናቸው ቡና አፍልተው ምን አፍልተው የሚያበሉኝ ነበር ልብስም ጎረቤት ነበር መጥቶ የሚያጥብልኝ ወንጀላቸውን አላህ ይቀበላቸው እርጉዝ በእርጉዝነቱ የልጅናት በልጅናትነቷ ነው ልብሴን አጥቦ ያለበሱ ኑር ልበሱ ያፍ ነፋስ ይወስዳል ይወዱ ድረሳቸው በየቤታቸው ለባሌ ጎንፎ የሱ ባለቤት ነው ሰርታ እዚህ ጋር ያቀረበችልኝ በዚህ ኩበል ውስጥ ወሰታኛ የሱ ባለቤት ነው ጎንፎ ሰርታ ያቀበለችኝ ይሄማ ነበረው እንደዚህ ባዶ ነበር ባዶ አፍርሶት ይዶ 3 ሳምንት ባዶ ላይ ነበርኩ ውሸት ላስቲክ የለውም ምንም በዚህ ላይ በባዶ ይሄው በቃ ይሄ ባዶ ይሄ ኮበልስቶን ባዶ 3 ሳምንት ምን ነበር ለምንድን ነው የፈረሰው የነበረው ህጋዊ አይደለም ነው ህጋዊ አይደለም ኢትዮጵያ አይደለችም ተነሳልን ድንኳን የተጓንጣል መኪና ቤቱ በኩል ይለፍ አሻዋ ከታምጥተን እንገልብጥ የኔ ጎዳና መተኛት አልታሰበ የመኪናውና የድንኳኑ ነው የታሰበው እንደ ኢትዮጵያ መንታዩ አልሐምዱሊላህ መከራውንም ስቃውንም አሳልፈዋለሁ አሁንም ለበኋላ አላህ ያቀርናል ጥሩልኛል አላህ ያቀርው ሁሉ ደንቦች ካፈረሱ በኋላ ቤቱን መሬት ላይ ነበርሽ አዎ ከዛ በኋላ እንዴት ነው መልሰሽ ሰው 300 ብር ሰጥቶኝ ሂጄ ላስቲክ ገዝቼ መጥቼ ካፈረሱትም ያፍርሱት ከተውኑም ይተውን ብዬ ሸፍኝ ቁጭ እንደዛሬው ፈረሰ እጄ በተቆረጠ በሁለተኛው ቀን እየትኩኝና እናንተ ወይ ልጆቹን ተረከቡኝ ወይንም ደሞ እነሽ ቦታ ስጡኝ ለምኝ ላሰራ ቦታ ስጡኝ አልኳቸው ሰላቸው አይ የሰፈርሽ ሰው እኮ ነው ልትቀመጭ ልትቆሚ ከለከለሽ እሺ እኔ አንድ ነገር ልንገራቸው አልኳቸው ይቅርታ አርጉልኝና የከዱቴ ልጅ ብሎ መሳደብ ምንኛ ነው የከዱቴ ልጅ ብታበለው ተሳድበው ነው ልጆቼ መብቴ የላቸውም አልኳቸው ሰላቸው ጊዜ በይ እንደዛሉ አሁን እንደዛሉ እኛ ጭራሽ ጥንብ ጭራሽኛ ጥንብ አሉና በል ኑር ያለውና ገባውና አስተዳዳሪውን የቀበሌ ቤት እስከሚሰጣ ድረስ የሆነ ነገር እስከምትወጡ ድረስ ልጅቷን ይዳቸው እንዳታነሳት ብለው እንደውም ወረዳው ነው የፈቀደው አዎ ወረዳው ነው ያስቀመጠው ልጆቼን አንጋግቼ ሂጄ
ያው ልጆቹን ተራከቡኝ ምን ላርግ ቤ ራቁቴ ባለ በቃ ራቁቴ ነው ይኩት እንዴ ራቁቴ ያጣጥይ ሴት እንዳት ነቋት ቤት ስለሚሰጣት ድረስ አለ ያው በጣበቅ ይያለም ምንም ይያለም ያልገባውበት ያልወጣውበት ቦታ የለም ከኔው አላ ያሉ ተሰጥቷል እኔን ጣብቂ ነው ቤተል ወላይ ከፍዬ ከመሄድ ቀን በግሬ መሄድ ቀን ይመጣ አሰብራጥቼ ማለት አሰብራጥቼ በግሬ እነዚህ ትንንሾቹ ልጅ ማለት ነው ለምን የሰፈር ሰው ደግሞ ቀበሌ አትሄድም ወረዳው አያውቃትም ቤተል ከየት እንደሆነ ታውቀዋለች እግኛል የሰፈር ሰው ፈርቼ እሄዳለሁ በቃ አላህን ሳልፈራ የሰፈር ሰው ፈርቼ እሄዳለሁ ልጅ ተሸክሜ ቁርሴን ሳልበላ አንጀቴን አስሬ የታክሲ አስብራጥቼ ማለት ነው የምሄደው አስብራጥቼ ለምን ሰው እስከመቼ ነው የማስቸግረው ወንድሜ ካልሰራት መኪዜ ከሌለ እኮ ስጡኝ ማለት ይከብዳል ፈርቶ ያየ ሰው ደግሞ የሰው እጅ መያት እኮ በሽታ ነው በሽታ በእግሬ ነበር እጅ የምመጣው ቅርብ ቦታ አይደለም ያው ታውቁታላችሁ ብቻ አልሐምዱሊላ ያ ሁሉ ቀን አልፏል አሁንም ያልፍልኛል ብዬ ነው በእናንተ ተስፋ ቆርጬ የተቀመጥኩት በቃ አላህ ካለ ያልፍልኛል በቃ እንደውም ሞቱን ውሰደን ብዬ እየተመኘ ሶስት አራት ገመድ ይዤ ጫካ የገባው ጊዜ አለ ለምን የልጆች ራብ አልፈልግም የልጆች እዚህ ጋር መተኛት አልፈልግም ይህ ለትልቅ ሰው ያቅታል እንኳን ለልጅ ለትልቅ ሰው ያስቅተዋል ያሁና ምታዩት ነው ያሁና ምደብቀው ነገር የለ አልሐምዱሊላ አልሐምዱሊላህ አላህ ይጨምራል እንጂ አይቀንስም እየላሰብኝም ብኖር አልሐምዱሊላህ ነው የምለው ለአላህ አልሐምዱሊላህ ይሄ ሁሉ ስቃይና መከራ ያየሁት በእኔ ይብቃ ልጆቼ ጋር ይድረስ የዓለም ኢትዮጵያ ሁሉ አይንካበት ልጅን በመቃጠል ነው አደባባይ የወጣሁት እሱ ባይቃጠል አደባባይ ለምን እወጣለሁ ነፍቼ ጥሬ ተጠርጥሬ በመጀመሪያ እንደምኖር እኖራለሁ በቅርበትም አብረሃት ነህና ከሁሉም በላይ ችግሯ ላንተ በደንብ ይስማሃል በያስባለውና የስንብት ጥያቄ ነው እንደው መዚዳን ምን ብናረግ ምን ቢደረግ ነው አሁን ወደ ተሻለ ህይወት ልንቀይራት ምን ይችላል መሰረታዊ የሚያስፈልጋትስ ነገር ምን ይሆናል መዚዳ አሁን ባለው ሁኔታ ለኔ የምትለው ነገር የላትም እሷ ለኔ የምትለው ነገር ነው ለሷም የምትፈልገው ነገር የላትም አምስት ልጆች አሏት በጣም ከባድ ነው ሁለተኛ ልጇ በሚገርም ሁኔታ በሰዓት ነው የተቃጠለባት ሰዎች በክብሪት ለቁሰው በሰዓት አቃጠሉባት አየው ድህነት ምን ያህል የድርስ እንደሚወርድበት ልጆቿን እቅፍ አርጋ እንደጫጩት እንደዶሩ ጫጩቷን ቅፍ እንደምታደርጉ እቅፍ አርጋ ብታኖራቸው ደስ ይላት ነበር ግን ድሃ ነች እቺ ልጅ ስለዚህ የመጀመሪያ ልጅ ተጎዳባት ከድህነት ማልፎ ለተጎዳባት የሱ ልጅ አሳክማለው ስትል አምስት ወር ከሆስፒታል መውጣት አለመውጣት ከባድ ነው አምስት ወር ነው ህክምናው ሳይልቅ ነው የወጣችው ያስራ አራት አመት ቢበዛ 15 አመት የሆነች ልጅዋ እዚህ ቦታ ላይ የተደፈረችባት እሷም በዛ ወቅት ነፍሰ ጡር ነበረች እሷ ራሱ ልጅዋ ተደፈረችባት ሁለት ልጆች ይዛ በግራና በቀኝ ጡቶቿን እያጠባች አንድም እሷን አንድም ልጅዋን ልጅ ይዛ ልጅዋም ሳትፈልግ ተደፈረች 14 አመት እንግዲህ ልብ በሉ ጭካኔያችን የትየንድ ግማሹ መልካም ነገሮችን ይሰራል ግማሹ ደግሞ እንደዚህ ይሆናል ዞሮ ይቺ ልጅ አሁን እንደ ጫጩ ትቅፋ አርጋ ምታረገበት ሰብስባ ቆልፋባቸው መሄድ የምትችል ቢሆን ኖሮ ቆልፋባቸው ትሄዳለች አሁን ከተማችን ላይ የድሃ ድሃ እየተባለ የተለያዩ ሰዎች ይሰጣል መኖሪያ ቤት ተገቢ ነው በጣም ይደገፍ ደግሞ እነዛ የድሃ ድሃዎች ግን የሚለዩበት መንገድ ምንድነው እንዴትስ ነው እቺ ልጅ ያላገኘችው እንደምታዩ ቱቦ ነው ቦታው ቱቦ ይገነፍላል ወደ ላይ ሸራ ነው በዛ ላይ አምስት ልጆች ናቸው ያሏት እግዚአብሔር ለሷ የሰጣት በረከት ልጆች ሊሆን ይችላል እነዚህ ልጆች ነገ ያድጋሉ ማን ያውቃል የሀገር መሪ ሊሆን ይችላል ማን ያውቃል ዶክተሮች ሊሆን ይችላል ማን ያውቃል ሀገር የሚያስተዳድሩ ሰዎች ሊሆን ይችላል ስለዚህ እነዚህ ልጆች ዛሬ ነው የምንገነባቸው ገንብተን ነገ ካሻገርናቸው በሚፈልገው ደረጃ እናደርሳለን ግን በዚህ በጎዳና ህይወት ላይ የኖሩ እንደዚህ በላስ ቤት ላይ የኖሩ ለምን ጸባያቸው አልተስተካከለም ለምን እንደዚህ ነው ይባል ከባድ ነው ስለዚህ የመጀመሪያ ጥያቄዋ እሷ መኖሪያ ቤት ማግኘት ነው ተከራይታ እንዳትኖር ታቃለ በአሁን ሰዓት አምስት ሰው ልጅ ተይዞ እሷ ወጣ ነው የምትገባው ልጆች አበባ በቀጠፉ ቁጥር በእያንዳንዳችን ቤት ውስጥ ምን ያያቸው ነገሮች አሉ ስለዚህ እሱ ሞክራ አልተሳካላት ሞክራ ነበር ማንንም እንደውሻ እኔ ምን አይነት ተፈጥሮ እንደሆነ አላቀም በጣም ደጋግ ሰዎች ጋር አላጋጠማት ይሆናል እንጂ እንደዛ ነገሮች አሉ ስለዚህ የዩሃ ሚዲያ ተከታታዮች የብዙ ሰዎችን እንባ ስትጠርጉ እኔ ባይኔ በብረቱ አይቻለሁ ስለዚህ እዚች ልጅንም የቤት ፍላጎት ቢቻል እናንተ ገስታችሁላት ባይቻል ግን ከተማችን ከንቲባዋ ጋር ደርሶ የዳሃ በሚል ሁኔታ ተወስዶ ኮንዶሚኒየም ማትፈልግም እሷ
ደሳሳ ቤት ነው የምትፈልገው በቃ ደሳሳ ቤት አላት እንዲባል ነው የምትፈልገው በቃ ልጅቷ ጠንካራ ነች በጣም ጠንካራ ነች በጣም ጎበዝ ነች ትሰራለች ማትሰራው ስራ ይላትም የሰው ልብስ ታጥባለች ትላላካለች ሽንኩርት ትነግዳለች ቲማቲም ትነግዳለች መርካቶ ትሮጣለች ኮልፌ ትሮጣለች በቃ ከዚህ የመኖሪያ ቤት የምታገኝ ከሆነ ልጆቿን በጅብ ከመበላት እናድናቸው እናድናቸው የነገይቷን ኢትዮጵያ የሚረከቡ እነዚህ ጻናቶች ናቸው ስለዚህ የነገይቷ የኢትዮጵያ ተረካቢ ይሆኑ ነው ማለት ይሄንንም ከእግዚአብሔር ጋር ብዙዎቻችሁ ታድርጉታላችሁ ብዬ አምናለሁ አስባለሁ እናንተንም ጥሬና ክብራችሁ የዚች ልጅ ችግሬ ነው ብላችሁ እዚህ ድረስ በመምጣታችሁ እዮሃ ሚዲያ ከዚህ የበለጠ ከዚህ እኔ ምስጋና ማቅረብ አልችልም እግዚአብሔር ውለታችሁን ይክፈለው በተረፈ ደግሞ ስኬታማ ሆና ለምስጋና ደግሞ እንደምንገናኝ ተስፋ አድርጋለሁ እግዚአብሔር ያክብርልኝ በጣም እናመሰግናለን ያያ አዲስ አበባ ወርቅ ፍሰሰበት ደሳው ሀገር እንኳን ኑሮ ይተርፋል አዲስ አበባ እንኳን ለሀገሩ ሰው መዝዳ አሁን መስራት ትፈልጋለሽ ስራ እንድትሰራ ትፈልጋለሽ ቢስሚላሂ አረ ቢስሚላሂ መስራት ብቻ ምን መስራት ትፈልጋለሽ እኔ አገኘው ስራ ማንኛውም ማንኛውም መስራት ነው የምፈልገው መቀመጥ እኮ መቆመጥ ነው የሰው እጅ ማያት እኮ ትልቅ ድህነት ነው በጉልበትክ ጥረክ ተጣጥረክ አፈርስ ከሚበላው ድረስ መስራት ነው አላህ ደግሞ የፈቀደው ልንሰራበት እንጂ የሰው እጅ ልናይበት አይደለም የፈቀደው ግን ከኑሮ ያንጻር ነው ስራ የትኛው ቤቴ እንደብቻ ይቼ ነው የትኛው ላይ ቁጭ ብዬ ነው ልጅ ጥዬ የሚሄደው በአሁን ሰዓት ልጅ የሚሰርቀው ያለው ልጅ አግኝቶ የሚያመጣ አይደለም ያወቃችሁ ነው ምንም ያቃሉ እስቲ ንገሪኛ መዚድ ምን እንዲደረግልሽ ነው የምትፈልጊው እኔማ ቤት አግኝቼ ልለወጥ አላህ ካለ እንደ ሰው ዘክቶ ለመግባት እንደ ሰው ልጆቼን ሰብስቦ ለማሳደግ ነው የምፈልገው እኔ ለመብላት ለመጠጣት አይደለም ልጆቼ ጥሩ ቦታ ሰብስቤ ልቀመጥ የእናትነት አቅ አባት ጥሩ ሄዶን ለመጣል አልፈልግም ተቀመጥም አልተቀመጥም አኔ ጎዳና ባድርሻለኛ ለነሱ መሰብሰባ ባገኝ አንነሱ መሰብሰባ ባገኝ አኔ ለምን ጎዳና አላጥሩ እየዞርኩ ለምን አላጥሩ ልጅ ይዘ ግን ማንንም ያስጠንቀቅ ልጅ ይዘማ እናት ወላጅ እናት አትሆንህም እንኳን ሌላው ተው አምጣ የወለደች እናትክ ልጅ ኮለጥክ ባዳ ነው ይቅርታ አድርጉልኝና ይቅርታ በጣም ይቅርታ የውስጥ የተሰማኝን የተናገርኳችሁ እንጂ ለማናገር አልፈልግም አላህ ሳረገኝ ቀን እንደተረቁጭ ብያወራለሁ ካልሞት አፈር ካል ተጫነብኝ እድሜ ከሰጠኝ የዘንድሮ እድሜ አነስተኛ ነው ያያችሁት ነው እድሜ ከሰጠኝ እንደተረቁጭ ብያወራለሁ ቂምን አይደለም ጥሩ ነገር አወራለሁ እንደተረቁ ቂምን ለምን እንደተረቁጭ ብያወራለሁ እኔ ለልጆቼ ነው እንጂ ለኔው ችግር የለም ቤት ቢኖርሽ ልጆችሽን ቤት በታስቀምጪ አንቺ ራስሽን ወተሽ ሰርተሽ ማስተዳደር ትችላለሽ እችላለሁ አልহামዱሊላህ እችላለሁ ልጅ ወጋቤ ልጅ ወሆዴ እጄ ነው መርካቶ ከፒያሳ ተማተመጥቼ መሸጠው ማንንም ያቀል ማንንም ግን ጎዳና መውዳቀይ ለማኝ መሆነን አገር አወቀኝ ጎዳና በመውደቄ ለማኝ በመሆነ አገር አወቀኝ ጧት 9 ሰዓት ወጣለሁ ለሊት 9 ሰዓት ማለት ነው 12 ሰዓት ላይ መርካቶ ታገኘኛለህ ለነጋዴ ሳከፋፍል በጥይት ሁሉ ተመታው ነኝ ብዙ ችግርም ብዙ መከራን ያየሁት ነኝ ምን ሆነሽ ነው በጥይት ተመታው የረብሻው ጊዜ አንዋር መስጊድ ተመትቻለሁ አልহামዱሊላህ አዎ በጥይት ተመትቻለሁ አልহামዱሊላህ ከዛ ላይ ነው አምስት ልጆች ይወለድኩት ትዳር አልተሳካልኝም ወጥ አውስ ታረግበት ተቀምሷል የሰው ልጅ አቋሙን እንጂ ቀምሰ ካታገበው ተዳርነኛል እንጂ አሁንኝም አትልም እዛብር ደሞ ለሚወደው ፍሪ ሰጠዋል ሳትፈልግም ፍሪ ሰጣ የሰጠን ፍሪ ብታረጓለ ቢከፋም ቢለማም ታሳድጓለ የሰው ልጅ አይደለ ወስታት ሰጠው ልጅክማ መጥፎን ግን ጥሩ ቢሆን ልጅክማ እዛብር ሰጠክ ትዛዝ ነው ካላይ ይሄንን ያጣ ደሞ ሰንቷል እ አልহামዱሊላህ ሽኩር ለአላህ ለፈጠረኝ ለፈጠረልኝ አማ አልহামዱሊላህ ሌላ ምንም አላረጋውም ለአላ ስጦታዬ ነው ካለ የተሰጠኝ ስጦታዬ ነው ስጦታ ካለ የተሰጠኝ ነገር ምን ታረጋዋለህ አሚን ብለ መቀበል ብቻ ነው የሱ ደኛ በቃ እንደፈለገ ማድረግ የሚችል ጌታ ነው እኔ ቤት ባገኝ ልጆቼን ሰብስቤ ለፍቼ ጥሬ ተጣጥሬ እመራለሁ አልহামዱሊላህ ግን አሁን እዚች ጋር ልጅ ይዘክ
በረድ የለው በልጠለፍ ብትሄድ ልጆች ካንተ ነገር ይሆናሉ ሐሳብ ጭንቀት ይሆንባል እነጥ ለፍሶ እጄታም ይጄ ማለት ነው እስከምመለስ ድረስ ልጆች የምንሆኑ ነው ማለት ካንዱ ለቀን እሱ ነው ታክሲ ተራ ይዞልኝ የመጣው ትንሹ ልጅ ታክሲ ተራ ነው ጎረቤቴ ይዞልኝ የመጣው ጠፍቶ ነው ጠፍቶ ለፍሶ እጄ እስከምመጣ ድረስ ሰቃይና መከራዬን አላህና እኔ ነኝ ማቀው የሰው ልጅ ለፍሶ ሰው ነው ልብሴና ሳምሬ ሰይድ ዛጋ አይ በዚህ ታሉኛል የቤቴን ችግር ደሞ የቤቴ ቀዳዳማ ከራሴ ነኝ ራሴ አጥቼ ካልተናገርኩ ሰው በተያይልኛል እንዴ ሊላይ ብሎ ግን በተያይ ሰው ያዝንልኛል በቃ የድሮ ልፋት እንዲካሜን ያየ ሰው ያዝንልኛል ድሮ ለፍቼ ነው ማድረው አሁንም ለፍቼ ማድረፍ አድርጋለሁ ትንሽ ሆነች ለራሴ ጋብ ማረግ በልጆች የምረፋ መሰባሰበባት ማረፋ ነው ብፈልገው ማረፋ ያለም መደሰቻ እኮ ማረፋ ነው ማረፋ ቢኖረኝ አደባባይ ላይ ነው ይቅርታ አርጉልኝ አበዛሁባችሁ በጣም ይቅርታ ሁለታችሁ አላህ ይክፈላችሁ አሜን አሜን ሰሜን አስተውቀን እሺ ስሜ ቢኒያም ሚካኤል ይባላል እዚህ አካባቢ ነው የምትኖረው አዎ እዚህ አካባቢ ነው የምኖረው ስንት ጊዜ ሆነ መዚዳን ስታቃት እንዶም ምን የመጀመሪያ ማለት ገና ስገባ እንዶም ብዙ ቀረቤታ ያለኝ ከሷ ጋር ነው አብዛኛው ገና ስገባ እዚህ ስኖር ማለት አዱ የሰነው ወደ 20 ምናምን አመት ይበልጣል ስገባ እንደውም ትንሽ አሁንነት ሳይሆን በፊት ከመጀመሩ ሰማቃት እሷ ነበር እዛ እዚህ ቤት እዚህ ማቃት ማለት ነው ላስቲክ ቤት ከሆነች በኋላ ነው መታቃት ወይስ አረ ከዛ በፊት አቃታለሁ ተከራይታ ስትኖር ተከራይታም ስትኖር ቤትም ስትኖር እዚህ አቃታለሁ ላስቲክ ቤት ከወጣች በኋላም ላስቲክ ቤት ከወጣች በኋላ እኛ የሰፈሩ ወጣቶች ማለት ነው በቻል ነው አቅም ማለት ምንም የሰፈሩ ወጣ ስለ ብዙ አብዛኛዎቹ ተማሪ ናቸው አብዛኛዎቹ ተማሪ ናቸው ግን እንደዛውን ስታዩ እንደ ሰባዊነት ይሆነ ማንኛውም ሰው የሚያደርገውን ነገር ኑሮን ሳይሆን እንዲ በቃ ዝናብ በዘነበ ቁጥር የምታዩን ስቃዮች አለ የሷ ብቻ ሳይሆን ልጆቹም አሉ እና ምንድነው የምናደርገው ሸራ እንገዛና ይሆነ የመወጠር አንዳንድ ነገር የማድረግ እንትኖች ነው እንጂ እሱም ለኛ በቂ ነገር ሆኖ አይደለም በዛ ላይ ደግሞ ጎርፍ ሲመጣ እዚህ ጋር አንድ አንድ ነገሮች እናረጋለን አንድ ልጅ ቢሆን ኑሮ ምንም ማለት አይደለም ሁለትም ቢሆን ችግር የለም ይሄን ሁላ ልጅ ኑሮ ደግሞ በቃ እንዴ ነው በዛ ላይ ሱቻ አይደለም ጫና ያለባት እሱ አንድ የሰፈሩ ላይ ማለት ብዙ ልጆች እንዲሆንትን በተሳቀቃለች አንድ በፊት የነበረባትና አሁን ያለችው ነገር ስለተው በጣም ይከብዳል ግን ያው አግኝቶ ማጣት አዎ በፊት ኦሬዲ ተሰራ ነበር እዚህ ተር መርካቶ ላይ ተሰራለች እንቅስቃሴም ታደርጋለች መርካቶ ይሄደችም ንግድ አሽንኩርትና አምድንሽ ምናም ተሰራ ነበር እና አሁን በቃ ቢያንስ የልጆቹ መብዛት ይመስልኛል ወጣ ሰራ እንዳሰራ የብቱን ስራዎቹን እንቅስቃሴ እንዳታደርም የሚያደርጋት ልጆቹን ለማንጥጃለው ይሁን አንድ የሷ ልጅ ካያችሁ መቃጠል ነገር አጋጥሞት ነው በየለችም ለስራ ወጣ ቢሆን እና አላቅም ብቻ የመቃጠልና ነፃነት አይሰማትም አሁን ወጣ የመስራት ነገር ያለው እና በጣም ይከብድ ነገር ያለው በዛ ላይ ደግሞ እዚህ ጋር በጣም ትልቅ ትቧለ ወደውን ካላይ መጥቶ የሚያጠመጡ ጎርፎች አብዛኛው በዚህ በኩል ነው የሚያልፉ አንዳንዴ የመገንፈል ባህሪ አለ በዚህ በኩል ካያችሁት እዚህ አካባቢ በጣም ሲበዛ የመገንፍሉ የመውጣት ነገር አለ ያ ደግሞ ሲገነፍል ወዴት ነው የሚገባው እዚህ ውስጥ ነው የሚገባው ልጆች አሉ በዛ ላይ ሰፈሩ ደግሞ ካያችሁት ትንሽ ወደ ወንዝም አካባቢ ትንሽም ጫካ አለ ላስቲኩ ነው ሴትናት በዛ ላይ እና በጣም ይከብዳል የሆነ በቃ ታስባለህ ግን ምንም ታደርገው ነገር የለም ምክንያቱም አንተም ቤተሰብ ላይ ያለህ ምንም የምታደርገው ነገር የለም እናደርግ ያው የሸራ ነገር ነው እንጂ በጣም የሚከብድ ነገር ነው ያለው በተለይ ደግሞ እንደዚህ አዲስ አበባ ላይ ነው እንደዚህ አይነት ነገር አሁን ብዙ ሰዎች ላይ መስላችሁ ይችላል አዲስ አበባ ላይ እንደዚህ አይነት ቤት አለ ማለት እንደዚህ አይነት ሰው ይኖራል ምትለው በጣም ሊከብድ ይችላል እነት አለ ወይ መኖር ሊኖር ይችላል ግን ይሁላ ሰው ልጆች ኑሮ እዚህ ቤት ውስጥ ሰው ይኖራል ማለት ደግሞ በጣም ካላየ በስተቀር የሚያምን ሰው ይኖራል እነት በጣም የሚከብድ ነገር ነው በቃ ይሄን ካላየ በስተቀር የሚያምን ሲቀጥል ከብዙ ነገርም ትከፈታል እዚህ ጋር ደንብም ይመጣል ደንቦችም ታዘው ቢመጡ አፍርሺ ነው የሚባት እንደዛም ታዘው ቢመጡ ስራቸውም ቢሆን በጣም ከብዙ ነገር ነው እየተጋፈጠች ያለችው በጣም ይከብድ ነገር ነው ሰለስ እንደሰው ምንድነው እንዲሆንላት እንደው ያስፈልጋታል የምትሉት ነገር የሰው ልጅ መሰረታዊ ነገሮች አሉ ይባላል አይደል የሷ ግን አንዱም ነገር አልተሟላም ለሰው ልጅ ከሚያስፈልጋቸው መሰረታዊ ነገሮች የሚባሉ ነገሮችን ተዋቸው አንዱ ግን ለሷ አልተሟላም ይሁን በነጻነት ገብታ ቢያንስ ይሄ ቤት አልብሰውን እንጂ ቆልፈው አይደለም ብትሄዱ የሚቆልፍ ቤት እንኳን ቢያንስ ቤት በቃ ማን ነው በቃ ምንም ይሁን ምንም ቤቱ ካለ ሱራም ተንቀሳቅሳም ምን ብላም ትኖራለች
ዋናው ለሱ ልጅ በቃ ኒንጃ እኔ መሰረታዊ የማስባውን ከሷ ሁኔታውን በጣም ሳይው ደግሞ በቃ በጣም ቤት ወሳኝ ነገር ነው ለሰው ልጅ በቃ እሷ በቃ ሞዴሎች መሰረታዊ ነገሮች ምግምና ለምትለው ልጆች ናቸው እዚህ ከልጆቹ ጋር ስራሳቸው እየተቃሙ ሊበሉ ይችላል ግን ቤት ላይ መጨረሻ ላይ ተጫውተው እዚህ ነው የሚገቡት እዚህም ሲገቡ ደግሞ የሚመጣው ነገር ዝናብ ጣለ ምን ይለ በጣም ሰቀቀን ነው በቃ ግን በቃ ቢቻል የሚቻል ነገር ቢሆን መጀመሪያ ደረጃ ላይ በቃ ለሷን ምንም በላይ መጀመሪያ ነገር ሞክረናልኛ ቀበሌ ዛሬ ቀበሌ ቤት አለ ይሰጣል ነገ እንዲህ ነው ይባላል ግን እስካሁን ምንም መፍትሄ የለም በቃ መፍትሄ ካለ ይሁን የሚቻል ነገር ከሆነ ቤት ቢኖራት በቃ በጣም እኛም የሰፈሩም ሰው በጣም ደስተኛ ነው የሚሆነው መልካም ቢኒ በጣም እናመሰግናለን እናንተም ያካባቢው ወጣቶች በቻላችሁት ነገር ሰውን ታግዛላችሁ አሁን ላይ በተለይም ወጣቱ ትውልድ ጋር አንዱ ደስ የሚለው ነገር የበጎ አድራጎትን የበጎ ተግባርን ነገር ብዙ ቦታ ላይ የሰፈር ልጆች ተግባራዊ ሲያረጉት እና ያለን በሚነደባቸው ቦታዎችና ለእናንተም ያንን ባላችሁ ባቅማችሁ ለደገፋችሁ በሙሉ ምስጋና ይገባችኋል እናመሰግናለን ለቃለ መጠይቅ ፍቃደኛ በጣም እናመሰግናለን መታችሁ በማየታችን ችግሯን በማየታችሁ ብቻ ከቻላችሁ የምትችሉት ነገር እንድታረጉ በኢትዮጵያ ዝም አደረላችኋለሁ ለምላችሁ መርካቶ አካባቢ እዚህ እስላም መቃብር አካባቢ አብሮሽ የሚኖሩ ጎረቤቶችሽ መርካቶም አካባቢ ያሉ አብሮሽ የሚሰሩ የነበሩት ብዙ እንደሚያግዙሽ አንቺም እየነገርሽን ነበርና እንደው ማመስገን ትፈልጋለሽ ብዬ አስባለሁና እንድታመሰግኚ እድሉልስ በስተመጨረሽ አረ ምስጋና ብቻ ሲያንሳቸው ቁጭ ብሎ የሚበሉበት ኩሎ የሚድሩበት እድሜና ጤና ይስጣቸው አመሰግናለሁ ከማመስገን ወደኋላ አለ ሲመሽም ሲነጋም አምስት ጊዜ አመሰግናለሁ አምስት ክቶቹ ግዴታ ስለሆነ አምስቴ ሲያንስ ነው ለዛው ያው ቢሰማችሁ መሰለኝ ከዛ እስከዚህ ድረስ የመጣችሁት ባይሰማችሁ መቼም አትመጡ ቢሰማችሁ ነው ወገናትና ሂደን እንይ ብላችሁ ለመጣችሁት አላህ በራመቱ በትልቅ አይና ይውያችሁ እድሜ ከእንጀራ ይስጣችሁ እንደኔ አይነት እድል ለዘር ዙሪያችሁ አላህ ያግባው ሌላ ብዙም አለምናከ የውስጥ የሚያቀፍሱ ነው ሰው መልክ ነው የሚያየው ቤት ነው የሚያየው ወርቅ ነው የሚያየው ውስጥ ነው የሚያየው አላህ ደግሞ በጣም እናመሰግናለን መዚዳ እንግዲህ የዮሃ ሰው ፕሮግራምን የሚከታተሉ ሰዎች ከዚህ በፊት በጣም በተለያዩ ችግሮች ውስጥ ያሉትን ሰዎች ደግፈውልናል አንቺም ዛሬ ላይ ይሄንን ቪዲዮ የሚያዩ ተመልካቾቻችን አንቺንም ጸጣይሉም ብለን ነው እናስበው ሐሳብሽ ተሳክቶ ነገ ጧት የምትሰሪበት ቦታ ላይ መተን እንድናወራሽ ፈጣሪ ይፍቀድልን አሜን እናመሰግናለን ፈጣሪ ክብራትና ክብራን የዮሃ ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንግዲህ እዚህ እስላም መቃብር አካባቢ የሚባለው ቦታ ላይ ተቀኝደን የህታችንን የመዚዳን ታሪክ በዚህ መልኩ ወደ እናንተ አቅርበናል። እንዲህ አይነት ታሪኮች እንዲህ አይነት የህይወት ምስቅልቅሎች ኢትዮጵያችን ላይ ብዙ አሉ። ዛሬ እግር ጥሎን አጋጣሚ ፈቅዶልን ጌታ ረድቶን መዚዳ ጋር ተገኝተናል። ሌሎቹን ቤት ቁጠራቸው እኛ ባለን አቅም እዚህ ደርሰናል። መዚዳ በእንደዚህ አይነት ታሪክ ውስጥ በእንደዚህ አይነት የህይወት ምስቅልቅሎች ውስጥ ሰርታ መለወጥን ኑሮን ማየትን ትመኛለች። የዮሃ ሚዲያ ቤተሰቦች ዛሬ ከናንተ ጋር አብረን ሆነን ከናንተ ጋር በጋራ ሆነን እንደ ወትሮ ሁሉ ይህንን ታሪክ ተረት እናረጋለን። ይህንን የላስቲክ ቤት የሰፈሩም ሰው እንደሚፈልገው ሜዳ እናረጋለን። እሷን ቤት ውስጥ እናስገባለን። ከጅቦች ጋር የሚኖረውን ግብግብ እናስቆማለን። ልጆቹ በሜዳ ላይ ማደጋቸውን ትተው በቤት ውስጥ ያድጋሉ። ነገ ሀገራችንን ይረከባሉ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ተመልካቾቻችን እዚህ ስር በሚገኘው የባንክ አካውንት የመዚዳ የባንክ አካውንት ላይ ያላችሁን አንድም ሁለትም ድጋፍ አርጉላት። በዚህ ስልክ ቁጥር ደውሉላት። ሰው ለሰው አይዞ መባባሉ ትልቅ ሀሴት ነው። ሰው ለሰው ድምጽ መሰማማቱ ትልቅ እርካታ ነው። ኢትዮጵያዊነታችን መደጋገፋችን ነውና ደውሉላት። አይዞ በሏት። ምንም ማድረግ ባንችል አይዟችሁ የሚል ወገን ማግኘት
አንጀትን ያረሰርሳል። ሚልኪያስ ጌታቸው ዝግጅቱን እንዲህ ወደናንተ አደረሰን። ከካሜራ በስተጀርባ ባለሙያዎቹ ሙሌና አቤል ይህንን ምስል እንዲዘጋጅተው ወደናንተ አደርሰዋል። ዮሃ ሚዲያችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። አብረን ረጅም ጉዞ እንጓዛለን። ከኛ ጋር ስለቆያችሁ፣ ጉዳያችንን ጉዳያችሁ አድርጋችሁ ስለተከታተላችሁን ክብረት ይስጥልን። ፕሮግራሙን ቋጨው። ሁሌም እንደምለው ፈጣሪ ሀገራችንና ህዝቦቿን አብዝቶ ይጠብቅልን።